ክብር ለእግዚአብሔር ይሁን። ቅዱሳን ሰላም ለእናንተ ይሁን ብዬ የጌታን ቃል ለእናንተ ይዤ መጥቻለሁ ዛሬ። እግዚአብሔር የተባረከ ይሁን። የዚህ ፕሮግራም ተከታታዮቻችን ጌታ ዛሬ ደግሞ መልካም ጊዜ ይሰጠናል። ለእናንተ የሚሆን መልእክት ይዤ መጥቻለሁ። በተለይ ለአንዳንዶች አምናለሁ መንፈሳዊ እድገትን እንደሚጨምርላችሁ፣ ሕይወታችሁን በጸሎት አቅጣጫ ያላችሁን ጥያቄ እንደሚመልስላችሁ የዛሬው ትምህርት ምንም ጥርጥር የለኝም። የብዙዎቻችን ጸሎትና ጥያቄ የሆነውን መልእክት ነው ይዤ የመጣሁትኝ። ብዙዎቻችሁ ይሄን እንደምትፈልጉ ተስፋ አደርጋለሁ፣ ደግሞም አምናለሁ ጊዜውም ስለሆነ። ዛሬ በሮሜ ምዕራፍ 12 ነው የጌታን ቃል የምንካፈለው። የመልእክት ሀሳብ ያለው ቁጥር 2 ላይ ነው። ነገር ግን ጠቅላላ ሀሳቡ እንዲገባን ጳውሎስ ለሮማ አማኞች የጻፈውን መልእክት ነው ይዤ የመጣሁትኝ። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራዬ እለምናችኋለሁ። ይህም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ በጎና ፍጹም ደስ የሚያሰኝ የሆነውን ነገር ፈተናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። የጌታ ፈቃድ በሚለው የምንካፈለው የእግዚአብሔርን ፈቃድ እንዴት ነው የምናውቀው? የእግዚአብሔር ፈቃድ በሕይወታችን ምንድን ነው? አንድ አማኝ በሚኖርበት ጊዜ ከሌላው የሚለየው አማኙን አማኝ ነው የሚያሰኘው የእግዚአብሔርን ፈቃድ አውቆ የሚመላለስ በመሆኑ ነው። ክብር ለእግዚአብሔር ይሁን። እንደ ዓለም መኖር አንችልም። መጽሐፍ ቅዱስ እዛው ክፍል ላይ ሲናገር ይህንን የተፈተነውን የተጣራውን በጎና ደስ የሚያሰኘውን የጌታን ፈቃድ ታውቁ ዘንድ በልባችሁ መታደስ ተለወጡ ነው የሚለው። ክብር ለጌታ ለኢየሱስ ይሁን። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ስለዚህ አንድን አማኝ ሕይወቱን ጥራት አለው፣ ሕይወቱ ቅድስና ላይ የተመሰረተ ነው፣ እግዚአብሔርን የሚፈራ ነው የሚያስብለው የሕይወት ስታንዳርዱ ከፍ የሚለው መቼ ነው? የእግዚአብሔርን ጥልቅ የሆነ ፈቃድ አውቆ እንደ ዓለም ሳይሆን እንደ እግዚአብሔር መመላለስ ሲችለው ማለት ነው። ስለዚህ ዛሬ በብዙ አቅጣጫ መቼም የጌታን ፈቃድ የምንፈልግበት ጊዜ እንደሆነ አምናለሁ። የጌታ ፈቃድ ግን ምንድን ነው ለሕይወታችን? ብዙ ሰዎች ስለዚህ ስለ እግዚአብሔር ፈቃድ ሳስተምር አሁን ስናገር፣ በተለይ በሕይወታችን ከጋብቻ ጋር ተያይዞ በርካታ ሰዎች የእግዚአብሔርን ፈቃድ በመፈለግና በማወቅ ትልቅ ጸሎት ያደርጋሉ እና ብዙ የሚጸልየው በዚህ አቅጣጫ እንደሆነ አምናለሁ። እና የእግዚአብሔር ፈቃድ ምንድን ነው? ማንን እንዳገባ ነው እግዚአብሔር የሚፈልገው? መቼ እንዳገባ ነው የእግዚአብሔር ፈቃድ ብለው ብዙዎች ሰዎች ያስባሉ፣ ይጨነቃሉ። በተለይ ወደ አቀም አዳምና ወደ አቀም ሔዋን በሚዳረሱበት ጊዜ የብዙ ሰዎች ጥያቄ ትምህርት ነው፣ ከትምህርት ቀጥሎ መመረቅ ነው፣ ከዚያ ስራ ነው፣ ከዛ ሜሬጅ ላይፍ ነው። ይሄ በብዙ የተፈጥሮ ሕግ ስለሆነ በሁሉም ሰዎች ሕይወት ያለ ጉዳይ ነው እና አንዱ በዚህ አቅጣጫ ብዙ የእግዚአብሔር ፈቃድ የሚፈለግበት ጊዜ እንደሆነ አምናለሁ እና አስታውሳለሁ። በተለይ የእግዚአብሔር ፈቃድ በሚል አቅጣጫ ላይ በእኛ ጊዜም በጣም እንጸልያለን። እግዚአብሔር ሆይ ምንድን ነው ፈቃድ? የእግዚአብሔር ፈቃድ የትኛው ነው እንላለን እና ብዙ ቅዱሳን የእግዚአብሔርን ፈቃድ ለማወቅ ይጸልያሉ፣ የእግዚአብሔርን ፈቃድ ለማወቅ ይፈልጋሉ። የእግዚአብሔር ፈቃድ ግን ምንድን ነው ይላል መጽሐፍ ቅዱስ? በጎ ነው፣ ደግሞም ደስ የሚያሰኝ ነው። ክብር ለጌታ ለኢየሱስ ይሁን። የኛውን ርዕስ ከማንሳቴ በፊት ከመጽሐፍ ቅዱስ እንደ ሞዴል የምናነሳው ዳዊት ነው። ንጉሥ ዳዊት የእግዚአብሔርን ፈቃድ በመጠየቅ በጣም ቀዳሚ ነው። ታውቃላችሁ፣ በብሉይ ኪዳን ለበጎ ታሪክ ከሚነሱ ነገስታት በበጎ ሲነሳ እንደ ምሳሌ የምንጠቀመው እንደ ንጉሥ ዳዊት ነው የሚለው መጽሐፍ ቅዱስ። ደግሞ ለውድቀት የምንጠቀምበት ደግሞ እንደ ክፉ ምሳሌ የምናነሳ ኢዮርብዓም እንደሆነ ታውቃላችሁ። እና ዳዊት በሕይወቱ የእግዚአብሔርን በማስቀደም ይታወቃል። እግዚአብሔርን የሚያስቀድም ነው። ለዚህ ነው በሁለተኛ ሳሙኤል ምዕራፍ 5 ላይ ሲናገር እግዚአብሔር ሆይ ልውጣን እና ልሂድን? እግዚአብሔር ሂድ ካለው በኋላ እንኳን እግዚአብሔር ውጣ ካለው በኋላ እንኳን ዳዊት በአንድ ነገር ማረጋገጫ አግኝቶ አይቆምም። ቀጥሎ እንደዚህ ብሎ ይጸልያል፣ እግዚአብሔር ሆይ እወጣለሁ፣ ነገር ግን ጠላቶቼንስ አሳልፈ ትሰጠኛለህ ብሎ ይጠይቃል። የእግዚአብሔር ስም ይባረክ። ስለዚህ ዳዊት ሞዴል ነው። በጣም የሚገርም ሰው ነው። እግዚአብሔርን በማስቀደም እግዚአብሔርን በጣም የታወቀ ሰው ነው እና የእግዚአብሔርን ፈቃድ በምናስብበት ጊዜ የእግዚአብሔርን ፈቃድ ለማወቅ ወዳጆቼ ወይ ምንድን ነው ማድረግ ያለብን? በሕይወታችን እግዚአብሔር በእኛ ሕይወት ላይ ያለውን ዓላማ እንዴት እናውቃለን? ይሄ የእግዚአብሔርን ፈቃድ እንዴት ነው የምናጣጥመው? ይሄ በጣም አስፈላጊ ነገር ነው። ብዙ ወጣቶች ወይንም ብዙ ሰዎች በሕይወታቸው
ሪሌሽን ሽፕ መጀመር ይፈልጉና በሚጀምሩት ሪሌሽን ሽፕ ላይ እና ይወዛገባሉ እና ያዩዋት የተመኙዋት በህልማቸው ያዩዋት እሷ ናት ወይ እንዴት ነው እችን ሴት የማገኘው? መቼም ራሱ አንደኛ ሴት መምረጥ በራሱ አንድ ፈተና ነው። ከተገኘም በኋላ ደግሞ ዋቅነሞ ሌላ ፈተና ነው እና የብዙ ወንዶች ጥያቄም ነው። ደግሞ የበርካታ ወይም የአብዛኛውን ደግሞ የሴት እህቶቻችን ደግሞ ትልቁ ነገር የጌታ ፈቃድ ማን ነው የትኛው ነው ብለው የሚጠይቁ ሰዎች አሉ። ይሄ እንዳልኳችሁ ቅድም የላይፍ ጉዳይ ነው። ሜሬጅ ላይፍ የሚለፈት የምንጀምርበት ነው። ቦይፍሬንድ ጋይፍሬንድ ብለን ስንጀምር የዛ ጊዜ ነው እንግዲህ የእግዚአብሔር ፈቃድ የቱ ነው እንላለን። ግን የእግዚአብሔር ፈቃድ ለዚህ ብቻ አይጠየቅም። እንደው ዋና ስለሆነ የብዙዎቻችሁ የልብ ትርታ ስለሆነ አነሳሁት። ምክንያቱም ብዙ ሰዎች ማን ላግባ፣ መቼ ላግባ፣ እንዴ ላግባ የሚል የብዙ ሰው ጥያቄ እንጂ የእግዚአብሔር ፈቃድ በቢዝነስ ቢሆን፣ በነገ ህይወታችን ቢሆን፣ ኢቨን በትምህርታችን ቢሆን በተለይ የድሮ አማኞች ሲማሩ እንኳን የእግዚአብሔርን ፈቃድ ጠይቀው እንደሚማሩ አውቃለሁ። ሲማሩ እና ቢዝነስ ማናጅመንት ነው የሚያዋጣኝ፣ ማርኬቲንግ ነው የሚያዋጣኝ፣ ሊደርሽፕ ነው የሚያዋጣኝ፣ በቃ ማንኛውም ነገር ቢሆን እግዚአብሔር ሆይ ምን ትላለህ? የኔ ትምህርት የኔ እንጀራ የቱ ጋ ነው? እንደውም አንዴ ያስታውሳለሁ አንድ ሴት ሳማክራት ያለችው ነገር ትዝ አለኝ። እና እግዚአብሔርና መማር እፈልጋለሁ አለችኝ። እና እንድትማር ታዲያ ለምን አትማሪም? እና ሁለተኛ ድግሪያውን መስራት ፈልጋ ስለነበረ ስላት ጊዜ የጌታ ፈቃድ ምን እንደሆነ ማወቅ እፈልጋለሁ እና ጊዜ አለኝ አለች፣ ገንዘብ አለኝ አለች፣ አክሰሱ አለኝ፣ የመማር አክሰስ አለ፣ አፖርቹኒቲ አለኝ። ባለኝ ግን አፖርቹኒቲ ላይ ስለምችል ማድረግ አልፈልግም እና በዚህ እንድጸልይ እፈልጋለሁ አለች። በጣም ነው ልቤን የነካችው፣ ሪሊ በጣም ነው የተነካሁት። እና አቅሙ አላት፣ ሶርሱ አላት እና ብዙ ነገሮች አፖርቹኒቲዎች አሉ ተመቻችተው፣ በጣም ፋሲሊቴት ሆኖላታል። ግን ምንድን ያለችው የትኛው ነው የእግዚአብሔር ፈቃድ? ማለት መማር በማይገባኝ ላይ ተምሬ እንደ እርሳስ ስፍቅ እንዳልኖር፣ ስሰርዝም ስደልዝም እንዳልኖር፣ ግን እግዚአብሔርን በሚያከብር መልኩ ከተማርኩኝ ግን ነገር ለእግዚአብሔር ክብር ይሆናል ያለችው አባባል እኔ በጣም ትልቅ ስፍራና ቦታ እንድሰጠው አድርጎኛል። እግዚአብሔር የተባረከ ይሁን እና ምንድነው ብዙ ጊዜ የእግዚአብሔርን ሀሳብ ለማወቅ የእግዚአብሔርን ፈቃድ ለማወቅ ወዳጆቼ ነገሮችን በጣም በጥልቀትና በትኩረት ማየት ያስፈልጋል። ስለቻልን አናደርግም፣ ስለተሳካልን አንፈጽምም። ብዙ ሰዎች ስለአማራቸው የሚያደርጉ ስለቻሉ የሚገዙ ሰዎች አሉ እና በብዙ ሰዎች ህይወት ላይ በጣም ዛሬ ዛሬ አቅሙ ካለ አቅርቦቱ ካለ ችሎታው ካለ እናድርግ እንጂ እግዚአብሔር ምን ይላል ተብሎ አይጠየቅም። ግን ወዳጆቼ ማወቅ አለባችሁ እግዚአብሔር ይጠየቃል። ክብር ለእግዚአብሔር ይሁን። እግዚአብሔር ይጠየቃል። እግዚአብሔር ወይ የት ነው የምትፈልገኝ? እግዚአብሔር ወይ የት ነው የኔ እድል ፈንታ ያለው? የኔ እጣ የት ነው ያለው? ይህን ማወቅ አለብን። ብዙ ሰዎች እግዚአብሔርን በማስቀደም አቅጣጫ በጣም ብዙ ጥያቄ በጣም ብዙ ነገር ውስጥ አለን ብዬ አምናለሁ እና በህይወታችን እግዚአብሔር የት ነው የሚፈልገን? ይህን ማወቅ አለብን። ስለዚህ በርከት ያሉ እግዚአብሔርን ፈቃድ ከምናውቅባቸው በርካታ ነጥቦች ቢኖሩ ለዛሬ ግን ጥቂት ነገሮችን ላነሳ እፈልጋለሁ። ጥቂት ነጥቦችን አብረን እናያለን። የመጀመሪያ የእግዚአብሔር ፈቃድ ራሱ ምንድን ነው? የእግዚአብሔር ፈቃድ የምንለው ምንድን ነው? በዚሁ መጽሐፍ ላይ ሲናገር ምን ይላል? የእግዚአብሔር ፈቃድ በጎ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ፈቃድ ምንድን ነው? ደስ የሚያሰኝ ነው። የእግዚአብሔር ፈቃድ ምን የሚያደርግ ነው? በጣም የሚገርማቸው ነገር ፍጹም ነው። ክብር ለኢየሱስ ይሁን። በእግዚአብሔር ፈቃድ ውስጥ ማለት ነው ሐዘን የሚባል የለም። በእግዚአብሔር ፈቃድ ውስጥ ጸጸት የሚባል የለም። በእግዚአብሔር ፈቃድ ውስጥ ስብራት የሚባል የለም። ክብር ለጌታ ለኢየሱስ ይሁን። ለዚህ ነው መድኃኒታችን ጌታ ኢየሱስ ደቀ መዛሙርቱ ጸሎት እንዲያስተምራቸው በጠየቀ ጊዜ የአባታችን ጸሎትን አስተማራቸውና በጣም አንድ ነገር ላይ ነገራቸው፣ ፈቃድ በሰማይ እንደሆነች ክብር ለጌታ ለኢየሱስ ይሁን። ፈቃድ በሰማይ እንደሆነች እንዲሁም በምድር ትሆን። ስለዚህ ቅዱሳን እኛን ከሌላው የሚለየን ምድር ላይ ካሉ ሰዎች ከዓለማውያን የሚለየን እንደ ልባችን የምንኖር አይደለን። እንደፈለግን ወይ ደግሞ በፈለግነው ጊዜ እንደ ልባችን ኖረን የምናልፍ ሰዎች አይደለንም። እኛ አለቃ ያለን ሰዎች ነን፣ አምላክ ያለን ሰዎች ነን። ክብር ለጌታ ኢየሱስ ይሁን። እግዚአብሔርን የምንሰማ ሰዎች ነን። የትንፍጭው ዱቄትን አንጮ የሚባለው እኛ ቤት አይሰራም፣ ወፍጮ ቤቱ ጭምር መጠየቅ አለበት።
አንዳንድ ሰዎች ብቻ ይላሉ ብቻ የሆነ ነገር ይሁን ብቻ ይሁን እንጂ የሚሏሉ እንደዛ ይባልም ነውር ነው እግዚአብሔር አምላክ ያልፈቀደው እግዚአብሔር ያልሰጠን ነገር ለህይወታችን ወዳጆቼ ቀጣይነት አደጋ እንጂ ቀጣይነት በረከት ሊሆን አይችልም ለዚህ ነው የእግዚአብሔር ቃል ሲናገር የእግዚአብሔር ፈቃድ ራሱ ምንድነው ፍጹም ነው ምንም ያሰኝ ነው ደስ የማይሰኝ ነው ቀደም እንዳልኳችሁ በእግዚአብሔር ፈቃዱ ጸጸት የለም ክብር ለጌታ ኢየሱስ ይሁን በእግዚአብሔር ፈቃዱ ሐዘን የለም በእግዚአብሔር ፈቃዱ ስብራት የለም እና አንዳንድ ጊዜ ሰዎች ምን ይላሉ በተለይ ማሬጅ ላይፍ ላይ ወደ ማሬጅ ላይፍ ስንመጣ በማሬጅ ላይፍ ላይ በጣም ይጸለይ ነበር አስተውሳለሁ በጣም የጌታን ፈቃድን ጠይቃለን እግዚአብሔር ሆይ ፈቃድ ምንድነው እና ማን ነው ማገባው የቷን ነው ማገባው ይባል ነበር ይሄ በጣም ወሳኝ ነገር ነው አስፈላጊ በጣም ተገቢ ጥያቄ ነው እና የሚገርመው ብዙ ሰዎች ግን በጌታ ፈቃድ ላይ ብቻ ይላሉ አንዳንድ ሰዎች ብቻ ወንድም ይሁን ብቻ እህቱን የሚባለው ይሄኛው አማርኛ በመጽሐፍ ቅዱስ አያስገድም የእግዚአብሔር ቃል እሱን አይደግፈንም እግዚአብሔር የሰጠንን ነገር ነው ምንቀበለው እግዚአብሔር የሰጠንን እንጂ እኛ ያማረንን ነገር ልናደርግ አይገባም ለዚህ ነው ብዙ ጊዜ ሰዎች በህይወታቸው የእግዚአብሔርን ፈቃድ ባለማስቀደማቸው ህይወታቸው ጸጸት ውስጥ አለ ወዳጆቼ በጣም የሚገርመው ነገር ብዙ ሰዎች የእግዚአብሔርን ፈቃድ ጥሰው ገብተው በህይወታቸው ላይ ዛሬም ድረስ የሚሰቃዩ ዋጋ የሚከፍሉ አሉ በርካታ ሰዎች ወዳጆቼ ያማረና የረዘመ ጸጉር አይተው ገብተው ወዳጆቼ የወረደ ልብ ይዘው የሚኖሩ ሰዎች አሉ ለዚህ ነው አንዳንድ ጊዜ እግዚአብሔር ለፍላጎታችን አሳልፎ አይስጠን እላለሁ ብዙ ጊዜ ሳስተምር እምንፈልገውን ሳይሆን የሚያስፈልገንን ይስጠን ቅዱሳን ሁሌ እንደዚህ ነው ማለት እግዚአብሔር አምላክን ስትለምኑ እግዚአብሔር ሆይ ወደምፈልገው አቅጣጫና ማለት የለብንም እግዚአብሔር ወደ ፈልከው አቅጣጫ ወሰደኝ ምክንያቱም እግዚአብሔር ወደ ፈልከው አቅጣጫ የተወሰደ ሰው ነገሩ ሁሉ ያለው በእግዚአብሔር እጅ ላይ ነው ማንዋሉ እግዚአብሔር እጅ ላይ ነው ክብር ለኢየሱስ ይሁን ማንዋሉ እግዚአብሔር ጋር ከሆነ ደግሞ እግዚአብሔር ነው ጋይድ የሚያደርገን እግዚአብሔር ነው ነገሮቻችንን ሁሉ እግዚአብሔር ነው የሚያስተካክለው እና በህይወታችን የጌታን ፈቃድ ደስና ፍጹም ነው ደስ የሚያሰኝ ነው የእግዚአብሔር ፈቃድ ነው ተብሎ አንዳንድ ሰዎች በርካታ ሰዎች ቢሮዬ ይመጣሉ በርካታ ሰዎችንም አገለግላለሁ ያገለግልኩም እገኛለሁና አንዳንድ ሰዎች በጣም በቃ የጌታ ሐሳብ ነው የጌታ ፈቃድ ነው እሷ ከሰማይ ናት ይሉና በኋላ ከሁለት ከሶስት አመት በኋላ ደግሞ መጣው ራይ መስለኝም ከምድር ናት የሚሉ ሰዎች አሉ አንዳንድ ሰዎች እግዚአብሔር አምላክ ነው በቃ እንዱ የጸሎቴ መልስ ነው እሱ ማለት በህልሜ ያየሁት ስቃዥ ያየሁት ስጨል አይኔን ስዘጋ ያየሁት ነው እግዚአብሔር ተናግሮ ይነበር ያሉ ሰዎች ማለት ነው ከአራት ከአምስት አመት በኋላ እንዴ በላይ ላይ ያለ መስቀል ነው ከተከሻዬ እግዚአብሔር መስቀል ያንሳልኝ የሚሉ ደግሞ ሴቶችም አሉ ሲጀመር እግዚአብሔር እቃቃ አይጫወትም እግዚአብሔር የጥራትና የብቃት አምላክ ነው ክብር ለኢየሱስ ይሁን እግዚአብሔር የሚያደርገውን የሚያቅ ያደርገውን ደግሞ የሚፈጽም እግዚአብሔር የኪዳን አምላክ ክብር ለጌታ ለኢየሱስ ይሁን ስለዚህ ቅዱሳን ማሰብ ያለባችሁ በህይወታችሁ የእግዚአብሔር ፈቃድ ምንድነው ለምትሉ ሰዎች የእግዚአብሔር ፈቃድ ደስ የሚያሰኝ ነው እኔ አሁን አልገባ ያለኝ ነገር አለ በጣም አልገባ ያለኝ ነገር የእግዚአብሔር ፈቃድ ነበር ስንጋባ የእግዚአብሔር ፈቃድ ነበር እጩኛሞች ሆነን ነገር ግን አሁን በቃ እሱን ሳስብ እጨነቃለሁ የሚሉ ሰዎች አሉ እና ይሁን ያስጨንቀኛል የሚሉ ሰዎች አሉ በጮኛ ለላይፍም ይሆኑና ደግሞ ይላሉ በቃ በጣም ነው መጨነቀው እና እኔ በቃ ውስጤ ረፍት አጣለው ይላሉ የእግዚአብሔር ፈቃድ ረፍት አይከለክልም የእግዚአብሔር ደስታ የእግዚአብሔር ፈቃድ ምን ያለበት ነው ደስታ ያለበት ነው ፍቅር ያለበት ነው ሰላም ያለበት ነው እየተጨነቅሽ የምትወጂው ሰው ካለ እሱ ከጌታ አይደለም እኔ ልንገርሽ በጣም እየፈራ እየደነገጥ በህልምህ አስሬ በቅዠት እየተነሳ እየባነንክ የምታስፈራራህን ሴት የምትወድ ከሆነ እሱ የእግዚአብሔር ሐሳብ አይደለም የእግዚአብሔር ሐሳብ ባልሆነበት አትዳክሩ ዋጋ አትክፈሉ የእግዚአብሔር ፈቃድ ደስ የሚያሰኝ ነው እግዚአብሔር ይሁን አፈሙዝ እኮ አምጥቶ የሚያስገድድ አምላክ አይደለም እግዚአብሔር የደስታና የሰላም አምላክ ስለዚህ የእግዚአብሔር ፈቃድ ነው ተብሎ ውከት ይስማኛል የእግዚአብሔር ፈቃድ ነው ተብሎ ጨነቃሉ የሚሉ ሰዎች እይታቸውን ማስተካከል አለባችሁ ነገራቸውን ማስተካከል አለባችሁ መንገዳቸውን ማስተካከል አለባችሁ እግዚአብሔር የተባረከ ይሁን አስተውሳለሁ አንድ ጌታን በተቀበልንበት ወቅት ስልጣና ነው ስለነበረ በዛ በልጅነት ወቅትና በጣም አቀደስ ይለናል ስልጣና ሲባል እንጠራለን እንሄዳለንና የጋብቻ ስልጣና ወሰድን ያ ሰው አሁን አንድ ቤተክርስቲያን ወንጌል ውስጥ ወንጌላዊ ይመስለኛልና በጣም ይገርመው ነገር ምን አለኝ የስልጣናው ቀን በ60 ቁጥር ባስ ነበር የምንመጣው ደብረዘይት ነበር ስልጣናውና ከዛ ይነገረኝ የሚገርመው ከጌይ ትምርት አለ በጣም ልቤና አለ በቃ ተቀጣቀው አለ እና ሰው ምን እንዴት ምናምን ስለው ነገረኝ ይሄ ትምህርት አላማ ይለኛ ትምህርት ነውና 6 ሰዎችን አስብ ያለው አለ
بجيتها بيسوس مجدي أسبو زيارة ده شو نا سدس نا نا مالت تمرتو راي متى شو مالنا متى شو لجنة تم سلالة تام كرا تجابا أنا والا بنا قادو تجانا نجنا نجنا نسل برا أنا دي سدس تو كوي تشارم سلو أي سس ألي عندو تالي تشار أنا يس أسوي مسلو بتأ ميكر ما شو نجار بك بتأ معرف كوتري ميتشمر نمسل أنا سيل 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 ما ترى شال استوى سالو منالة يا ما ترى شاكل منالة أي سدس تنيو أمو تالي تشار بس ألو تبارة كوادان نا كذي بتعمل إذا ما ركض الدنيا أنا عند تمر توش بارو سميت هاتشين ونيكاسات كسونا بقى مراريستي عدونا بتعم سميت هاي درجوننا بقى يمنا عنيا تقولو يعني تدار يمنا عنيا تسيتو تقول يعني مستوش أربع يسوس إيه هون سلذي قومنا مع السؤال لب يرزم يا ترى يكتنا يوف فربلا من نعطى مسفر كسونا بتاعشون زيابير لما نعطوا تنسيتاجو جين وراجو تي يجزيابير فكر وراجو تي جملة نعطوا تشارو هذا لازم مس عارف كده سين ناقة يعني سوت هج النقة ورا جينا بس عامل ده فتنا سوت بزوج زي لا تمرت عند مسألة يعني سؤال لهنا يجزي عبير فكر ورا جو شيء هوي في الصومنا بقونا ودقمهم دس يمي السنينو كبر لقيت على يسوع يهون نحن سؤال لهنا قرت زعلني نا بس عامل رجيم سأقوله دالو ناقة جينا رجيم زيت ودالو نا بزي بس عامل بير مسألة له نان ده قتامي بقى عقينيو نا دس سالني يعني أنا ياسو بتأم سنكنا بناله ما ترى شالة يرزق ما تقول أي شيء قبل شالة لبيه مورد جمله يسوع رزقنا يعني لبيه نور ده لنا أبا قالوا بتأم لني تلقي ترجمني ستين سيأورين ولا ما كريمة تو من تما كريني الله بلونه ناقزه عندنا ناقزه فيزيكال تقول هذا متعدد قصة وجه يهونا نقدر لا ترى هذا متعدد قصة وجه أجزاءير يلبيه نوبات إنجي يوستون أجزاءير يوتش نوبات عدل أجزاءير يوتش نوبات كفاط عدلوا يالكوا جادلهم تجربينه استلاجينه لم تفعلوا قصة وجه هلو ما جم مريش عدلوا كلاري ولا شو سومري كان جن بس أفسينا جرجن لبامن سيدمان ياقيني هذا كبر لي يسوسيون لبام سيد كجزائرنا متصدق لبامن سيد ميساتم كجزائرنا لبام سيد عندك مو ميسات كجزائرنا سند لازم داويت منال نقص سليمان منال بزونا جر خامسة كمتو كولد كسوس متو بتعب بزونا جر هذا جنا بزوس سيد بزوري وانا جدان تيجي تيجي ما تشرش علي نقول كله سالفو لبامن سيدمان ياقيني هذا የእግዚአብሔር ፈቃድ በትዳር ህይወታችሁ ውስጥ በተለይ በመሬጅ ላይፍ ላይ ይደረሳችሁ አሁን አቀማ አዳም አቀማ ይሆን ላይ ይደረሳችሁ የማግባት ዝግጅት ላይ ላላችሁ ሰዎች የምንመክራችሁ የጌታ ቃል የእግዚአብሔርን ፈቃድ ደስና ፍጹም የሚያሰኘውን ፈቃድ ፈተናችሁ ታውቁ ዘንድ በልባችሁ መታደስ ምን አርጉ ተለወጡ ምን ማለት ነው ያስተሳሰብ ተአድሶ ያገኛችሁ ክብር ለኢየሱስ ይሁን የእግዚአብሔር ፈቃድ ደስ የሚያሰኝ ነው የእግዚአብሔር ፈቃድ ውከትና ጭንቀት يلبتهم يجزاهم فقط يزبنات له دستان كبر لي يسوع يقول لزينه كده ما يلقوه أن نسويه يجزاهم فقط بمرج لاي إنه أنا سانونجي يجزاهم فقط هي بتشادل بتأم بركاتنا إذن سلب بيزنس يمسبو سويه ببيزنس أكتر جميس عليه سويه قالوا جيتا هوي يتوغانو بمن دنو بسمارة وتأتم ما يمهونو بمن بيزنس بسرانو ها بلو ميس عليه سويه قالوا يجزاهم فقط بتأم من فلقة بتجزين عندنا بيش تجمعوا إخزيابر ويتنو متفلقين يتنو منور يلبين أمريكانو أفريقانو عند زي مثال يسوي تشارو أوروبانو يتنو إخزيابر إيجانو إخزيابر فكر بتعمل ميتا يسوي ونتنو إيه بتعمل ميتا يجرو مغنياتو يتن في شو دوك يتو نام شو ميبالو عالم بيتين جينيا بيتا يسار أوف شو بيتهم تمر متاعك اللبن كذي بفيت بياچون دون على وكم عندي بتعمل ما كبراسيت متاع يعني يا راتشي نجار ولا تنيا دقليان مسرات فلقة نا أنتم ولات، opportunity ولات، finance ولات، من مالت أنت مارك تلاقيش، من مارك تلاقيش، بتأم successfully يونج سيدنات. قلنا متى نالك شغل تاني من مار فلقالو، نا هولو نجارالين. قلنا من مار نالبين، زيابين دي نجارين فلقالو هذيج. أبا بالو بتأم لو لبيني نك. كبر لك زيابيري كون. عكمو ولات، أيش عكمو سلالين يا لمار مالك. نجارو تلو سلطة ساكلين يا opportunity سلالين. الله درجوم. يجي تافك أدقين بهيوته. أجزاهمين ما كبر بتمرت من مارف اللي قال لهم عهون عهون إن ذي أنت ياك وشيت ياك ويون على وق عهون أي مسلين ما عهون نت أبي نورنجي عهون يوجنز أبي نورنجي أو إذا بلله تام إذا بمسكهم نقولنا بتعم يكرمني عندنا نجاروش عهون يكلا لهم التوال مالك بتعم متودات نسيت ما قبض إيه تجبينه بتعم استلاجينه نا بوالا رقمو كسدس كأندو عمت بوالا رقمو رقمو دبرتشين سوا سارا دلتش مع قرنات مالك በበሬ መጣ ቻረለችም በመስኮትና የመጣ እንጃ ይቃቃ መጫወት የህይወት ጥራታችንን አደጋ ውስጥ ጥሎታል ስለዚህ የዘበኗ ቤተክርስቲያን አሁን ያለችው ቤተክርስቲያን
ህዝቦቿ ላይ መስራት አለባት፣ ወጣቶቿ ላይ መስራት አለባት። እና ወጣቶችን ማወያየት፣ ወጣቶችን መሰብሰብ፣ ማነጋገር ያስፈልጋል። ምክንያቱም የእግዚአብሔር ፈቃድ ከሱቅ እንደገዛ ነው ጫማ አይደለም፣ አጥልቀን የምናወጣው አይደለም። የእግዚአብሔር ፈቃድ ሄደን በጣም አገላብጠን ምናምን ገዝተን ካመጣ ነው በኋላ ስንወፍር የምናሰፋው፣ ስንከሳ የምናስጠብበው ሬድሜድ ጨርቅ አይደለም። የእግዚአብሔር ፈቃድ ሰማያዊ ነው። የእግዚአብሔር ፈቃድ ህይወት ያለበት ነው። የእግዚአብሔር ፈቃድ ልብን በረፍት የሚሞላ ነው። ክብር ለኢየሱስ ይሁን። እና አንዳንድ ሰዎች በህይወታቸው ላይ ይሳካላቸው እንጂ ነገራቸው ሁሉ መልካም ይሁን እንጂ በቃ በእጃቸው ስላለ የሚያደርጉ ስለተሳካላቸው የሚፈጽሙ የሚመስላቸው በጣም ብዙ ሰዎች አሉ። መጽሐፍ ቅዱስ ግን ምንድን ነው የሚለው? የእግዚአብሔር ፈቃድ ምን የሚያሰኝ ነው? ደስ የሚያሰኝ ነው። ደግሞ ፍጹም ነው። ደግሞስ በጎ ነው። ክብር ለጌታ ለኢየሱስ ይሁን። ስለዚህ የእግዚአብሔርን ፈቃድ በተለይ ወጣቶች ይህንን መልእክት ስትከታተሉ በህይወታችሁ ላይ መቼ ምን ማድረግ እንዳለባችሁ፣ እግዚአብሔር ለምን ፐርፐዝ እንደፈለጋችሁ፣ የእናንተ ራዕይ ምን እንደሆነ። አንዳንድ ሰው ወዳጆች ፐርፐዙን አያውቅም። ማለት ይመሻል፣ ይነጋል፣ ይወጣል፣ ይገባል፣ ከዛ ይሰራል፣ ይበላል፣ ከዛ ቦይፍሬንድ ይኖረዋል ወይ ገርል ፍሬንድ ይኖረዋል፣ ቦይፍሬንድ ይኖራታል ወይ ገርል ፍሬንድ ይኖራታል፣ ከዚያ በኋላ ሻይ ይጠጣሉ። ይሄኛው ላይፍ ምናልባት እንደ ወጣት ኤጃችንን እየጠበቀ የሚመጣ ላይፍ ነው፣ ደስ ሊል ይችላል። ነገር ግን እሱ ነው ወይ የእግዚአብሔር ፈቃድ? እሱ ነው ወይ? እሱ ብቻ ነው ወይ? በዚህኛው ኢንጆይ እያደረግን ነው ወይ የምንኖረው? ምክንያቱም ጎላችንን አልቲሜት ጎላችንን ማወቅ መቻል አለብን። ምንድን ነው በውስጣችን እግዚአብሔር ስጥን ድሪም የማናውቅ ከሆነ በህይወታችን ምንድን ነው የምንሆነው? በቅዠት የምንኖር አማኞች ነው የምንሆነው። ይሄ ደግሞ ሊሆን አይገባም። ስለዚህ የመጀመሪያው የጌታ ፈቃድ ምንድን ነው ብያለሁ? ደስ የሚያሰኝ ነው፣ ፍጹም ነው ብያቸዋለሁ፣ እና በጎ ነው። ለዚህ ነው ይህንን ለማወቅ በልባችሁ መታደስ ተለወጡ። ክብር ለጌታ ለኢየሱስ ይሁን። እንግዲህ የእግዚአብሔር ፈቃድ ምንድን ነው በሚለው ነው የጀመርነው። በጎ ነው። ሁለተኛ የጌታ ፈቃድ ምንድን ነው ስንል የጌታ ፈቃድ ወዳጆቼ የእግዚአብሔርን የልቡን ሀሳብ ማወቅ ነው። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ሆይ ምን ትላለህ? ለዚህ ነው መጽሐፍ ሲናገር ንጉሥ ዳዊት በህይወቱ በጣም እንደ ሞዴል የምናነሳው። ምንድን ነው የሚለው ዳዊት ሁል ጊዜ እግዚአብሔር ሆይ ልውጣን ብሎ እግዚአብሔርን ይጠይቃል። እና ስልጣን አለው፣ ጦር አለው፣ ወታደር አለው፣ መካናይዝድ አለው፣ በጣም የተደራጀ ነገር አለው። ግን ዳዊት ምን ይላል? በጡንቻ ያልወጣም፣ በጭንቅላት ያልወጣም፣ ግን በምሪት እወጣለሁ ይላል። ክብር ለጌታ ይሁን። አንዳንድ ሰዎች መኪና ስላላችሁ፣ ገንዘብ ስላላችሁ፣ ባንክ ቤት የተጨናነቀ ሀብት ስላላችሁ ሁሉን ማድረግ የምትችሉ የሚመስላችሁ ሰዎች አላችሁ። አማኞች አንድ እውነት እነግራችኋለሁ፣ ሁሉ ስላላችሁ ሁሉን ማድረግ አትችሉ። ገንዘቡ አስፈላጊ ነው፣ እውቀታችሁ አስፈላጊ ነው። በእናንተ ህይወት ላይ በእውነት እላችኋለሁ፣ በእናንተ ህይወት ላይ አለቃና ገዢ የሆነው የጌታ መንፈስ ካለ እሱ ሊመራችሁ ይገባል። እና ዳዊት የእግዚአብሔርን ሀሳብ ያውቃል። እና ልውጣ ልግባ፣ እግዚአብሔር ጠላቶቼንስ አሳልፈ ትሰጠኛለህ ይላል። እና የጌታ ፈቃድ በህይወታችን እንደ ዳዊት ወዳጆቸው የእግዚአብሔርን ሀሳብ ማወቅ አለብን ማለት ነው። የእግዚአብሔር ስም ይባላል። ክብር ለጌታ ለኢየሱስ ይሁን። ለዚህ ነው እንግዲህ ዛሬ የጌታን ፈቃድ እንዴት ነው የምናውቀው የሚለውን የእግዚአብሔርን ሀሳብ ማወቅ አለብን። ለዚህ ነው እግዚአብሔር ቃል ሲናገር አንዳንድ ሰዎች እንደዚህ ይላሉ። በጣም የሚገርመኝ ነገር አንደኛ ዮሐንስ መልእክት ምዕራፍ ሁለት ላይ ሲናገር በዓለም ያለውን አትውደዱ፣ በዓለም ያለውን አትውደዱ ይላል። በዓለም ያለው ምንድን ነው? ጥፋት ነው። በዓለም ያለው ምንድን ነው? ሞት ነው። በጣም የሚገርመው ነገር የአይን አምሮት የልብ ናፍቆት ከዓለም ናቸው ይልና የእግዚአብሔርን ፈቃድ ግን የሚያደርጉ ሰዎች ግን ለዘላለም ይኖራሉ ይላል። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 15 ወር 17 ድረስ ሂዳችሁ ተመልከቱት። የዓለም ፈቃድ የሚያደርግ ምንድን ነው? ዓለም ምኞቱ ምን ያደርጋል? ያልፋል። አያችሁ፣ በሚያልፈው ውበት ላይ ዲፔንድ አትሆኑ። በሚያልፈው ውበት ላይ በተለይ ቅዱሳን በደንብ ስሙኝ። እኔ ውበት አግቢዎች አትሆኑ፣ ጸጉር አግቢዎች አትሆኑ። እኔ እመክራችኋለሁ፣ ሰው አግቡ። ሰው ማግባት ጥሩ ነው። ምክንያቱም አንዳንድ ሰዎች የልብን ውበት አይደለም የውጭን ነገር አይተው አብረው ገደል ገብተዋል። በሬ ሳር አይቶ ገደል እንደገባ ማለት ነው። ብዙ ሰዎች ሳሩን ነው ያዩት፣ ገደሉን አላዩት። ሳሩን አይታችሁ ገደል አትግቡ። የእግዚአብሔርን ፈቃድ እወቁ። በሜሬጅ ህይወታችሁ ላይ፣ በላይፋችሁ ላይ፣ በሚኖራችሁ ሪሌሽንሽፕ ላይ ያላችሁን ሪሌሽንሽፕ ስትሮንግ ለማድረግ ስፕሪቹዋል ነገራችሁን ጤናማ ለማድረግ ከተፈለገ፣ ዋይዝ እንዲሆንላችሁ ከተፈለገ የእግዚአብሔርን ሀሳብ በህይወታችሁ ማስቀደም አለባችሁ። የተመቸው ሁሉ የጌታ ፈቃድ አይደለም። ይሄንን ነው በጣም ጠንቅቀን ማወቅ ያለብን። እና ሁለተኛው ነገር የእግዚአብሔርን ሀሳብ ማወቅ አለብን። ለዚህ ነው ቅዱሳን በርከክ ብለን እግዚአብሔር ሆይ ምን ትላለህ? ወደ ህይወቴ የምታመጣው ሰው
ማን ወደ እኔ ህይወት የምትመጣው ሴት ማን ናት? ሴቷም እንደዚሁ በርከክ ብላ ማን ነው ወደ እኔ ህይወት የሚመጣ ለነገ ህይወቴ ለነገ ኑሮዬ ቀጣይ የሚሆነው ሰው ማን ነው? ይህን መጠየቅ አለብን ወዳጆቼ። ከገባን በኋላ የምናስብበት አይደለም። ሩጥ ለጫማ በኋላ ይታሰብበታል የሚል አንድ ማስታወቂያ ነበር መሰል ባነሳሳት እና አናዘቦች ከሩጫ በፊት ነው ለጫማው መታሰብ ያለበት እንጂ ከሩጥም በኋላ አይደለም። እና ወዳጆቼ ወደ ትዳር ህይወት ከገባችሁ በኋላ ወዳጆቼ የኋላ ማርሽ የለውም። ትዳርና ፕሌን የኋላ ማርሽ የለውም። እዛው እንደገና ዳቦ እየበሰልክ ትኖራታለህ እንጂ የትም አትሄድም። ስለዚህ እንደገና ዳቦ ለመብሰል ከመሯሯጥ መጀመሪያ ማስተካከል አስፈላጊ ነው። ከገባ በኋላ ማሰብ አይደለም። በጣም የሚገርመኝ ነገር አንድ ሰው አናግር ነበርና አንድ ብረት ነበር ትዝ ይለኛል እና ያን ንብረት በጣም እንካፈል ነበር። አንዳንዶች አሁን አሜሪካን ሀገር፣ አንዳንዶች ሌላ ቦታ አሉ። የፍቅር ብረት የሚባላ ወዳጆቼ ነበሩ። እነዛቶችን አብሬያቸው የጌታን ቃል አካፍላቸዋለሁ። በጣም ወዳጆቼ ናቸው ገኛለሁ እና ጥሩ ጊዜ እናሳልፍ ነበር እና አንድ ሰው አስታውሳለሁ ነበር ከእነሱ ብረት ውጭ እዛ ይመጣ የነበረ ሰው ትንሽ በእድሜ በምንም እንኳ አይገናኝ በጣም ትልቅ ሰው ነው እና እንድጸልይለት አንድ ያናገረኝ እና ምን አለኝ ይውላለኝ እግዚአብሔር የሰጠኝ ሚስት ነበረች ድሮ ድሮ ስትመጣ ሳራ ነበረች አለ እና አሁን ደግሞ አለ በጣም እየተረበሽኩ ነው እና ስህተቱ የነበረው አሁን ሳይሆን ድሮ ነው አለ እና ምን ሊናገር እንደፈለገ ስለገባኝ አሁን ምን ሆነች ስለው አጋርናት ሳራ ብትሆን በበር ነው እሷ ግን በመስኮት ነው የመጣችኋል እና አንዳንድ ሰዎች የልባቸውን ሀሳብ ለመፈጸም የልባቸውን ጥያቄ ለማስፈጸም የሚጠቀሙበት አቋራጭ ካለው ይሄ እና ከገባ በኋላ አይደለም ሳትገባ ነው ማሰብ ያለብን። እግዚአብሔር በዚህ መገለጥ መንፈስ ህይወታቸውን እንዲቃኝ የምትፈልጉ ሰዎች አንድ ነገር አበረታታቸዋለሁ እና ያ ሰው በጣም በሚገርማቸው ነገር በጊዜው በጣም አናገረው ነበር። እነዛ ከኔ ጋር አብረው ያሳልፉ የነበሩ በጣም የተባረኩ ወጣቶች ነበር። አብረን ነበር የምንጸልየው የኛ ቲም ነበር እና ከእህቶች ጋር እና አመጣቱ ስለገባኝ ሁሉም ፊት ነሱት። ክብር ለእግዚአብሔር ይሁን። እና አንዳንድ ጊዜ ሰዎች ማለት ነው ያማረ ባዩ ቁጥር የተሻለ ሰው ባዩ ቁጥር የትላንቱን የመስራት የመርሳት አባዜ ያለባቸው ይኸውልሽ ይረርም ይምረርም በቀደም የተሰጠሽ አንቺ ነው። አሜን። ክብር ለእግዚአብሔር ይሁን። ዛሬ ሌላ ቀን ሞዲፋይ ማድረግ አይቻልም። ኦልሬዲ የመጀመሪያውም የመጀመሪያ ነው፣ የመጨረሻውም የመጨረሻ ነው። እንደ እግዚአብሔር ቃለው ነገራችንን ማስኬድ ያለብን እንጂ ወዳጆች ወይ የዛሬ ዓመት ከስቶ የነበረ ዛሬ ሲበላ ሲወፍር ነገር መቀየር አይቻልም። እግዚአብሔር የፈቃዱን ሚስጥር የምታውቁበት መገለጥ ይስጣችሁ። ለዚህ ነው መጽሐፍ ሲናገር የእግዚአብሔርን ፈቃድ የሚያደርጉ ለዘላለም ይኖራሉ። የእግዚአብሔርን ፈቃድ የሚያደርጉ ስለዚህ ህይወታችን ለዘላለም እንዲኖር፣ ትዳራችን አምሮ እንዲኖር፣ ሪሌሽንሽፓችን ግንኙነታችን መልካም እንዲሆን፣ ያለን የትኛውም ነገር ጤናማ እንዲሆን እግዚአብሔር ነገራችንን ይባርክ። ለዚህ ነው ሁለተኛው የእግዚአብሔርን ፈቃድ የምናውቀው እንዴት ነው ብያለሁ? የእግዚአብሔርን ሀሳብ በማወቅ ለዚህ ነው መጽሐፍ ሲናገር ዳዊት የእግዚአብሔርን ሀሳብ አገለገለ ከዚያ አንቀላፋ። የእግዚአብሔር ስም ይባረክ። ሶስተኛ በዚህ በወፍ በረር በጣም በፍጥነት ማነሳው የእግዚአብሔር ፈቃድ ምንድን ነው ስትሉ፣ የእግዚአብሔር ፈቃድ ሁል ጊዜ ምን የለውም? ጸጸት የለበትም። ክብር ለኢየሱስ ይሁን። ወይኔ ከእሷ ጋር ሪሌሽንሽፕ ባልጀመርኩ አያሰኝም። የእግዚአብሔር ፈቃድ ያለበት ፍቅር ሁሌ እየጨመረ ይሄዳል፣ እየቀነሰ ግን አይሄድም፣ ይጨምራል። ዳዊት በጣም የሚገርማችሁ ነገር ሁለት ሚስቶቹ አብረውት ነበሩ፣ እስራኤላዊቱ አቢጌል እና ቤርሳቤ ታስታውሳላችሁ። እና በጣም የሚገርማችሁ ነገር በህይወቱ የእግዚአብሔር ነገር እየጨመረ ስለነበረ የህይወቱን ውስጥ ያለውን ነገር እየቀጠለን፣ ከእግዚአብሔር ሀሳብ ውጭ የመጡ ሌላ ነገሮች አሉ፣ ግን በህይወቱ የነበረውን እግዚአብሔር የሰጠው ነገር ግን እየጨመረ ነው ሄደው። ወዳጆቼ ነገራችሁ እንዲጨምር የእግዚአብሔር ፈቃድ ንጹህ የሆነው ቅድስናና ንጽህና ያለበት የእግዚአብሔር ፈቃድ ወደ ህይወታችሁ ሲመጣ እየተጸጸታችሁ አይደለም፣ እየሳቃችሁ ትኖራላችሁ። የጌታ ስም የተባረከ ይሁን። እና እውነተኛ ሪሌሽንሽፕ በእግዚአብሔር ፈቃድ ውስጥ አለ። ነጋችሁን እንድታስቡ የህይወታችሁ ፍጻሜ በእግዚአብሔር ላይ እንዲሆን ከተፈለገ ምን ልስራ፣ ምንድን ነው ምስራው፣ ምንድን ነው ማደርገው? አስታውሳለሁ አሁን አላውቅም እንጂ አንዳንድ ሰዎች አግኝተው እንኳን ገንዘብ በእጃቸው እያለ ልብስ ሲገዙ የጌታን ፈቃድ ይጠይቁ ነበረ። ጫማ ሲገዛ የጌታ ፈቃድ ይጠየቃል። እና ትንሽ አሁን እሱ ነገር እንደ ፋርነት ይመስለኛል። እና እንደ ፋራ ነው የሚቆጠረው። ማለት ካለሽ አውጪው እንጂ ባለ በየት የምማውጪው በቡቅ ብቻ ሄደሽ አውጥተሽ መግዛት ነው፣ ገጭ ነው ያማረሽን ማለት ነው። እና ገንዘብ ካለሽ ገንዘብ ካለ በምን መንገድ አለን የሚሉት እንደዛ። እና ሰዎች ገንዘብ አለን ብለው ባሰቡ ጊዜ የፈለጉትን ማድረግ እንደሚችሉ የሚታሰቡበት ዘመን ላይ ደርሰናል።
جن اندادك على حاسب جن اني ودك انا اللي بيجي نماس مكنياتهم مسافة النجار يجذبر فقعد لاي مالتنا من ما نبرز وما نكلس أو نجر يجذبر كله يجذبر كل ما تجيب بيون خيانه مالت ما تجيب من نفس زبنا وين اللي نور الجلال of course نورا من مشجري لهم نجر جد من نفس عوينة تنجن زبنا عوينة ما ترجعون هنشل ناتو من نفس عوينة نزبنا عوينة تبرايدم بزو نجر زمن وال بزو نجر تكنولوجي زمن وال عم باين دنيا سينشري نيال لهم بتعبر كاتا نجروج زمن وال spiritual نجر جد ما تجيب بيون وراجع شوي مزمن عشانهم عند زمن انا مينورو عارجم عافجم أي وردم تراتون ستاندرد متبكنونا يجزاير قال اي لوت مالتنا كبر لا جيت على يسوع يقول سلازي يجزاير فقد متطيقوبت غزي نو ود هيوتاچو يجزاير يال فقدو سو اندايمتا بنانت هيوت لاي لحزن لتكازي للقصو يميونو سوج ود غوادنينت هيوتاچو است اندايمتو باي ذا واي للريليشن شيب بويفرند نا غري فرند لميلو بيچ ادلم نغراچو ኢቨን ለጤናማ ፍሬንድነት ራሱ ለጓደኝነት ማለት ነው አንካሳም ያረጋጉ ሰዎች ወደ እናንተ ይውት እንዳይመጡ አሜን ቅዱሳን እንዳይመጡ አንዳንድ ጓደኛ በጣም የሚገርማቸው ነገር አንዳንድ ጎረቤት አንዳንድ ጓደኛ አንዳንድ ባልደረባ የልብ ካውያ ነው የሚሆነው ስለዚህ መመረጥ አለባችሁ እግዚአብሔር ሆይ ማን ነው የኔ ጓደኛ ማን ነው አብሮኝ የሚሄድ ማን ነው በኔ ህይወት ላይ የደስታ የተካፋይ ሊሆን የሚችል ብሎ መመረጥ አስፈላጊ ነው በተለይ በዚህ አቅጣጫ ብዙ ጊዜ ሴቶች በጣም ነው አድቫይዝ ማረጋችሁ በህይወታችሁ እግዚአብሔርን ብቻ ቀዳሚ እንድታደርጉ እንዳትታለሉ ወደ እናንተ ህይወት የሚመጣ ማንኛውም ነገር በእግዚአብሔር መነጽርና በእግዚአብሔር ፈቃድ በእግዚአብሔር ቃል የተነጠረም የተፈተነም እንዲሆንላችሁ በዚህ አቅጣጫ በጌታ በኢየሱስ ማሳሰባችሁ እፈልጋለሁ እግዚአብሔር አምላክ የተባረከ ይሁን ለዚህ ነው መድኃኒታችን ጌታ ኢየሱስ ሲጸልይ ወደ መጠቅለያው ስመጣ እንዲብላችሁ ጸልዩ አላችሁ ለደቀ መዛሙርቱ ፈቃደ በሰማይ እንደሆነች እንዲሁም በመድር ተሆን በጌታ በኢየሱስም በስራቹ በትምርት ቤታቹ ነገ በሚኖራችሁ ማሬጅ ላይፍ በእኛም ወዳጆቼ ወይ ቦታና ስፍራ የማይለወጥ የጌታ ፈቃድ በእናንተ ላይ ይምጣ ይሄ የጌታ ፈቃድ ካገኛችሁ ነገራችሁ እየለመለመ ይሄዳል ክብር ለጌታ ለኢየሱስ ይሁን ስለዚህ የእግዚአብሔር ፈቃድ በቢዝነስ ሊሆን ይችላል በትምርት ሊሆን ይችላል በማሬጅ ላይፍ ሊሆን ይችላል በኖርማል ጓደኝነት ሊሆን ይችላል የእግዚአብሔርን ፈቃድ ግን ጠንቅቆ ማወቅ ያስፈልጋልና አንድ ሰው የተናገረው በልቤ ካሴት ላይ ነው የሰማሁት ረጅም ጊዜ ነው እሱን ተናግሬ እንጸልያለን ምን አለ አንድ ሰው ሲናገር አንድ ሰው ለልጃቸው ሰርግ በሬ ሊገዙ ሄዳልና በሬ ሊገዙ ሄዱ የሰርጋቸው ጊዜና ወደ ገበያ ሲሄዱ ተናገሩ እንዴት ዋሉ አቶ ከሌ ደና አደረሱ ማለት ደና ወዴት እየሄዱ ነው ሲሏቸው አለ በሬ ለገዛ ይሄድኩ ነው በጣም በቃ ለሁሉ ሰው መንገረ ለገኛቸው የት ነው ሲሏቸው በሬ ለገዛ ይላሉ እና ሄደው የበሬ ገበያ ደርሰው ቆም ከብት ሊገዙ እየተደራደሩ ያለ ለካ ብራቸውን በቀጡ እንዳለ ያዘው የገባው ሌባ ገንዘቡን ከጃቸው ወሰደውና እኛ ሰውዬ በጣም አዘነ እና ሲመለሱ አቶ ከሌ እንዴት ዋሉ እንዴት አመሹ ወዴት እየተመለሱ የት እየሄዱን ሲሏቸው እግዚአብሔር ይፈቅድ ወደ ቤቴ እየሄድኩ ነው አሉ ይባላልና ይሄንን አባባል ሰምቻለሁና ስለዚህ ቅዱሳን በየትኛው በመነሳታችሁ በመቀመጣችሁ ኢቭን በፊውቸሪቲ ባላችሁ ላይፍ ላይ የሚኖራችሁ የትኛው ምቀት ላይ የእግዚአብሔርን ፈቃድ እንድትጠይቁ አበረታታለሁ ለዚህ ነው የእግዚአብሔር ፈቃድ በጎ ነው ፍጹም ነው ደስ የሚያሰኝ ነው ስለዚህ እንደ ዓለማውያን ጸጉራ ወርዶ ወርዶ ጣቷ ረዝሞ ረዝሞ አይዘፈንም አይባልም መባል ያለበት የእግዚአብሔር ቃል እንዳለው ልባምን ሴት ማን ያገኛታል አንድ ሺህ ሴት አቅፎ ሰውየው ዛሬም ልባም ሴት ይፈልጋል ክብር ለእግዚአብሔር ይሁን ለካ የሴት መብዛት ቁጥራቸው ደርዘን መሙላቱ ሳይሆን ልባምን ሴት ፈልጎ ማግኘቱ ትልቁ የቅዱሳን የትዳር ህይወት ስኬት እዛ ጋር ነው መደምደሚያ ቁልፉ ብዬ አምናለሁ እግዚአብሔር በዚህ ህይወት ነገራቸውን እንዲባርክ አበረታታለሁ እግዚአብሔር አምላክ አምናለሁ ጸልይላችኋለሁ በተለይ በህይወታችሁ የጌታን ፈቃድ የምትፈልጉ ሰዎች የት ልኑር ምን ልስራ ምን ላድርግ እግዚአብሔር ወይ የት ነው የምትፈልገኝ የእግዚአብሔር ፈቃድ ካልሆነ እኮ አሜሪካንም ይደ ምድርም ይሆንብህ ኢትዮጵያም ይያለ እንደዛንም ይሆንብህ አፍሪካም ይያለ የትም ይያለ ስለዚህ እግዚአብሔር አምላክ በህይወታችን ፈቃዱን እንዲገልጥልን ይሄን ማድረግ አለብን እግዚአብሔር ፈቃድ አንደኛ ምንድነው ይያለው በጎ ነው ደስ የሚያሰኝ ነው ሁለተኛ ምንድነው ያልኳችሁ የእግዚአብሔር ፈቃድ
የእግዚአብሔርን ሐሳብ ማወቅ ነው ብያለሁ። ሶስተኛ የእግዚአብሔር ፈቃድ ምን የለበትም ብያለሁ? ጸጸት የለበትም። እግዚአብሔር ሆይ አንተ እኮ የሰጠኝ ሴት ነህ ብሎ መጀመሪያ በእጅ በእግር ብሎ ገልብጦ ሰግዶ ተንበርክኮ ጉልበት ስሞ እንዳላመጣት በኋላ ደግሞ ገፍትሮ ሊያወጣት አይገባም። ገፍትሮ የምታወጡ አትሁኑ። ምክንያቱም ተንበርክከው ሰግደው አሁን አሁን የመጣ ባህል አለ አይደለም? መንበርከክ፣ ገዛ ቀለበት ማድረግ። ተንበርክካ ያመጣትን ቆመ መቀበል እንጂ ያለብህ ተንበርክካ አምጥተ ቆመ መሸኘት የለብን። እግዚአብሔር ፈቃዱ የሆነው ነገር እቤት ከገባ ደስታህ ብዙ፣ ሰላም ፍጹም ይሆናል። እግዚአብሔር በፈቃዱ አቅጣጫ መገለጥ ይስጣችሁ። እግዚአብሔር የሰማነውን ይባርክልን። እጸልይላችኋለሁ፣ አበረታታችኋለሁ። ቅዱሳን እናንተም ለዚህ አገልግሎት ጸልዩ። ጥያቄም ካላችሁ መደወል ትችላላችሁ። ዩቱብ ላይ ባለው ስልክ ለእናንተ መጸለይ ዝግጁ ነኝ። ጌታ ሁላችሁን ይባርክ። ሻሎም።